በየአመቱ ወርሃ መስከረም ሲጋመስ በተባበሩት መንግሥታት ድርጅት ዋና መቀመጫ ኒውዮርክ የሚሰባሰቡት የአባል ሀገራቱ መሪዎች በተለያዩ አሁናዊ የዓለም አንገብጋቢ ጉዳዮች ላይ ይመክራሉ የአባል ሀገራቱን ሪፖርት ያዳምጣሉ የድርጅቱ መስራች የሆነችው ኢትዮጵያም በዘንድሮ ሰባሰባተኛው የድርጅቱ ጠቅላላ ጉባኤ ላይ በኤፌድሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በኩል መልእክቷል ጠቅላላ ጉባኤው አስተላልፋለች የተባበሩት መንግሥታት ድርጅት የሰላም ጠባቂ ሆነው ቢመሰረትም አፍሪካ አሁንም በጸጥታው ምክር ቤት ውስጥ ቋሚ መቀመጫ አላገኘችም ድርጅቱም ቢሆን አሁንም ድረስ እውነተኛ ዓለም አቀፋዊነትን ማሳካት አልቻለምም ብለዋለ። አፍሪካዊ ችግሮች መፈታት ያለባቸው በአፍሪካዊ መፍትሄ ነው ያሉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አለም አቀፉ ማህበረሰብ ለአፍሪካዊ ችግሮች አፍሪካዊ መፍትሄ ለሚለው መርህ የሚፈለገውን ክብርና ድጋፍ ሊሰጥ ይገባልም ብለዋል Africa has no አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ የላትም ለአፍሪካዊ ችግር አፍሪካዊ መፍትሄ የሚለው ጥያቄያችንም አሁንም ድረስ ተገቢውን ክብርና ድጋፍ እያገኘ አይደለም ይህ ሁኔታ ከግምት ውስጥ የሚገባ ከሆነም የጸጥታው ምክር ቤት በአፍሪካ የሚኖረው ተአማኒነት ይጨምራል ብለን እናምናለን የአፍሪካ ችግር በዘላቂነት የሚፈታው የቀጠናውን ነባሪያዊ ሁኔታ ባገናዘበ ስትራቴጂያዊ ፍላጎትን መሰረት ባደረገና የሀገራቱን ጥያቄ በሚገባ ባጤነ መንገድ ነው aspirations of the countries concerned. ወንጀለኛው ቡድን ህወሀት ባለፉት ሁለት ዓመታት በሀገራችን ህልውናና በተባበሩት መንግስታት ድርጅት የሰላም ማስከበር ተልእኮ ጭምር ተሳታፊ በሆነው የኢትዮጵያ መከላከያ ሰራዊት ላይ ትልቅ አደጋ መጋረጡን የገለጹት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ቀድሞም ቢሆን ይህንን ግጭት ለማስቆም ሲሞክር የነበረው የኢትዮጵያ መንግስት ሰላም ወዳድ ከሆነው የኢትዮጵያ ህዝብ ጋር በመሆን አሁንም ችግሮች በሰላማዊ መንገድ እንዲፈቱ ጥረት እያደረገ እንደሚገኝም ገልጸዋል የተጀመረው የሰላም አጀንዳ እንዲሳካና በአፍሪካ ህብረት መሪነት የተካሄደ ያለው የእርቀ ሰላም ሂደትም ውጤታማ እንዲሆን ድጋፍ እንዲደረግም አቶ ደመቀ መኮንን ጥሪ አቅርበዋል ሰላማዊ የእርቅና ዳግም ግንባታ አጀንዳችንን ድጋፍ እንዲደረግለት ጥሪ እናቀርባለን በአፍሪካ ህብረት መሪነት የሚደረገው የሰላም ሂደት ክብርና ድጋፍ እንዲቸረውም እናሳስባለን ለሰብአዊ መብት ጉዳዮች ፖለቲካዊ ትርጉም መስጠትን ጨምሮ የአንድ ወገን የቅጣት እርምጃዎችና ሌሎች አካሄዶች አውንታዊ ውጤት የላቸው ሰብአዊነት በአየር ንብረት ለውጥና በከፋ ድህነት ሳቢያ ከፍተኛ ፈተና እንደገጠመው ለጠቅላላ ጉባኤው የገለጹት አቶ ደመቀ መኮንን የአየር ንብረት ለውጥ ለችግሩ አነስተኛ ድርሻ ያላትን አፍሪካ ይበልጥ እየጎዳት ስለመሆኑም ተናግረዋል የአፍሪካ ቀንድ ባለፉት ዓመታት በከፋ የድርቅ አደጋ መጠቃቱን ያነሱት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ኢትዮጵያ ችግሩን ለመቅረፍ ባለፉት ዓመታት ተግባራዊ ያደረገችው የአረንጓዴ አሻራ መርሃ ግብር የተራቆቱ አካባቢዎችን በደን የመሸፈን ባህል እየፈጠረ ነው ብለዋል ዘኢትዮጵያን ኢትዮጵያ እየተገበረችው ባለው የአረንጓዴ አሻራ መርሃ ግብር በበርካታ ቢሊዮኖች የሚቆጠሩ ችግኞች ተተክለዋል ይህ ደግሞ ጠንካራ የሆነ የደን ሽፋንን የማሳደግ ባህል እየፈጠረ ነው ከዚህ ባለፈም ኢትዮጵያ ዘላቂነት ያለው የኃይል ሽግግርና የአረንጓዴ ልማት እያስመዘገበች ነው ይህ ተግባሯም እውቅናና ተግባራዊ ድጋፍ ሊቸረው ይገባል ኢትዮጵያ ታላቁ ኢትዮጵያ ህዳሴ ግድብ በአፍሪካ ኅብረት ማዕቀፍ ስር በሚደረግ የሶስትዮሽ ድርድርና ፈታዊ ተጠቃሚነት ምርህን መሰረት በማድረግ ልዩነቶችን ለመፍታት አሁንም ጽኑ አቋም አላት ሲሉም በሰባሰባተኛው የተመድ ጠቅላላ ጉባኤ ላይ ንግግር ያደረጉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን አብራርተዋል ባለፈው ዓመት ለሀገሬና በአባይ ተፋሰስ አካባቢ ለሚገኙ ሀገራት ትልቅ ምዕራፍ የከፈተ ወቅት ነው ብያምናለሁ ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ለቤታችን ብርሃን መስጠት ጀምሯል ትውልድ ተሻጋሪ የመልማት ፍላጎታችንንም አሟልቶልናል